ጥሩ እስኪ ወደ አስቴር ጋር ሄድና ምናልባት ከቀድም ቻሌንጅ የለውም ብለሽኛል። አስቴር ቻሌንጅ ባይ በጥሩ ገጠመኝ ሳው ለምሳሌ እንኳን አርቲስት ሆንኩ ያልሽበት ከባህል ጋር በተያያዘ ማለት ነው። እንግዲህ መድረክ ላይ ያው ሰው አድንቆቱም አሁን ምናልባት ወደ ፊልም ወደ ምናምን እየበዛ የቲያትሩ መስክ አይተሽው ከሆነ እኔ በጣም እከታተላለሁ ቲያትር። የቲያትር ቤቶችም ቁጥር እያነሰ ነው፣ ሰው እየጨመረ ነው የሚታዩበት ሰዓት። ሁለተኛ ደግሞ ብዙ ተፎካካሪ ገጥሟቸዋል ቲያትሮች፣ በሞባይል ጀምሮ ብዙ ነገሮች አሉ እና ቲያትር ደግሞ ሊበረታታ የሚገባው ነው። ሊበረታታ የሚገባው ሆኖ ሳለ ትንሽ የመቀዛቀዝ ነገር ይታያል፣ አንዳንዴ ደግሞ ሞቅ የማለት ነገር ይታያል። ገቢውን በቂ አይደለም። ሁለተኛ ደግሞ ፕሮሞሽንን በደንብ እያገኘ አይደለም። ማስታወቂያዎች አሁን ታይተሽ ከሆነ አንዳንድ የቴሌቪዥን ፕሮግራሞች እንኳን ሲመጡ ቢልቦርድ እየተለጠፈላቸው ተከታታይ ድራማዎች ምናምን ይደረጋል። ለቲያትር እንደዚህ ብዙ ድጋፍ አልተደረገም እና ቲያትር ደግሞ ብዙ ሪል እዛ ሰው ተቀምጦ የአርቲስቶችም ታለንት ፊት ለፊት በግንባር ያለምንም ካሜራ ኤዲቲንግ ሽፋን ችሎታቸው የሚታይበት ነው። ለምሳሌ 20 ዓመት 30 ዓመት ይታዩ አሉ፣ ለረጅም ጊዜ የቆዩት ቲያትሮች አሉ። ሰው በሰው ዘንድ ተወዳጅ ሆነው ማለት ነው። እንዲህ እንዲሆኑ ሳለ ግን በቂ ድጋፍ አልተደረገለትም እና እናንተ ደግሞ ብዙ መስዋዕትነት ከፍላችሁበታል። ከዚህ ሌላም ቦታ ስታወሪ ሰምቻለሁ። አይ ቲንክ ከክፍለ ሀገር ሁላ ታንቀሽ የመጣሽበት አለ። አይ ቲንክ ለበዓል ነው ለቅሶ ሄደሽ እና እንዲህ እንዲህ ያለ መስዋዕትነት የተከፈለበት ግን በበቂ ሁኔታ ድጋፍ አላገኘም። ምን ትያለሽ? ከበዓል ጋር ተገናኘ ደግሞ ጥሩ ነው። ቅድም ብዙ መጥፎ ነገር እንደሌለ ነግረሽናል፣ ግን አንድ ይሄኛው ገጠመኝ ገጥሞሻል፣ እሱን ነግሪን እና እንኳን አርቲስት ሆንኩ የምትይበት አጋጣሚ አለ? እንኳን አርቲስት ሆንኩ ሁሌም ነው የምለው፣ ወድጄውና ፈልጌው በዚህ ሙያ ውስጥ ስለተሰማራው እንደ አንድ የሙያ ዘርፍ ይታያል። ያው የእኛን ለየት የሚያደርገው መሆን ነው። ሁለተኛ ነገር ለምሳሌ እኔ ዶክተር መሆን ብፈልግ ኢንጂነር መሆን ብፈልግ በትምህርት ካለኝ ውጤቱ ካለኝ በትምህርት አዳብሬ እዛ ደረጃ ላይ መድረስ እችላለሁ። አንድ ዶክተር ወይም ደግሞ አንድ ኢንጂነር ሌላ የሙያ ባለቤት ግን ታለንቱ ከሌለው ውስጡ ታለንቱ ከሌለው ወደ ጥበቡን ቢመጣ መሆን አይችልም። እና እንደገና ደግሞ ለሙያው ደግሞ መሰጠትም ይፈልጋል። ያንን ካላገኘ በዚህ ሙያ ውስጥ መቀጠል አትችልም። በአብዛኛው አርት ውስጥ ያለን ሰዎች ሙያውን ወደነው ፈልገነው ደግሞ ለሙያው በተወሰነ ደረጃ ማለት ሙሉ ለሙሉ ተሰጥተን የምንሰራ ሰዎች ስለሆነ የምንሰራቸው ስራዎች ህዝብ ጋር ሲደርሱ ተቀባይነት ይኖራቸዋል። አንዳንድ ጊዜ ሰዎች ከተወሰኑ ጊዜያቶች በኋላ በአብዛኛው ሰው አርቲስት ሆኗል። ጊዜው የፈጠረው ነገር ይመስለኛል። አንተ እንዳልከው የእኛ ጊዜ በጣም ብዙ ዋጋ ከፍለን ነው እዚህ የደረስነው። አሁንም ቲያትር ከሆነ አሁንም ያስከፍላል። አሁንም ያስከፍላል። ፊልሙ ሁሉ ያግዝሻል፣ ካሜራ ያግዝሻል፣ ቲንጉ ያግዝሻል፣ ጊዜ ይሰጣል። ምናልባት ተከታታይ ሲትኮም እንደዚህ እንደ ቤቶች ወይም ሌሎች እንደተጀመሩት ተከታታይ ስለሆነ በቀዳሚ ስለምታደርሽ እንኳን እነሱ እኛ ራሷም ሳምንታዊ ፕሮግራም ኖሮን በጣም ነው የምንቸገረው። ይህን ቀረጻ ለመቅረጽ እንኳን አሁን ስንት ነገር አየሩ ከባድ ቢሆንም በምንም ትሸፍኘዋለች። የመድረክ ላይ ስራ ግን ሰውየው ከቀረ ራሱ አልፎ አልፎ ነው ተተኪ ያለው አንዳንድ ቦታ ላይ። ከባድ ነው። የቲያትር መድረክ እንደሌላው አይደለም፣ ይለያል። የሚገርምህ ነገር ቲያትር ስራ ካለብህ እንኳን እያንዳንዱን ነገር በጥንቃቄ ነው የምታደርገው። አንተ ከቀረህ ቲያትሩ እንደሚዘጋ ታስባለህ። እንደገና ደግሞ ለምሳሌ አሁን እያንዳንዱ ሰው በጣም በብዙ ኃላፊነት ነው ቲያትር ቤት ውስጥ ያለ ሰው በጣም ጫና አለበት፣ ኃላፊነት አለበት። አሁን እንዳልከው እንደዚህ እንደ ፊልም ኢንዱስትሪው እንደ ሌላው አይደለም። አሁን እንዳልከው አክሽን ከት እየተባለ ይሰራል ሌሎች ስራዎች ላይ። ቲያትር ላይ ግን ፊት ለፊት ነው ተመልካችና ተዋናዩ የሚገናኘው። ስለዚህ የምትሰራውን ስራ ጥንቅቅ አድርገህ ካልሰራህ
ማንም ሳይሆን መድረኩ ራሱ ነው የሚያጋልጥ ሰው አይደለም መድረክ ዛው ላይ ነው አይቻለ ስለዚህ ቲያትር አጥንተህ ካራክተሩን በሚገባ ተረድተህ መሆን ባለብህ መጠን ሆነህ ነው የምትቀርበው መድረክ ላይ ረጅም ጊዜም ለመምድ ይደረጋል ሌላው ላይ ግን ዛሬ ለምሳሌ የተለያዩ ድራማዎችን እንሰራለን እኛ የቴሌቪዥን ድራማዎችን እንሰራለን ተከታታይ እሰራለሁኝ አሁን ባለፈው ሳምንት ቁጭት የሚል ለሰባት ወር ሄዶ ያለፈው ሳምንት የተጠናቀቀ አለ እንደገና ደግሞ ሰፈራችን የሚል አንድ ጀምር ያለው እሱን እየሰራው ነው ያለሁት አደይም አልቋል አደይ ላይም ተሳትፍ ያለው አደይ ላይም ነበርኩ በዴስቲቪ እነዚህን ሰርቻለሁ ከዛ ውጪ ግን ሞር እነዚህ ዴስቲቪ ምናምን አሁን ካናል ፕላስ መጥቷል ዴስቲቪ መጥቷል እነዚህ ከመምጣታቸው በፊት አንድና አንድ ያለን የነበረው ኢትዮጵያ ቴሌቪዥን ነበር እኛ አሁን እነፋና ምናምን ዋልታ ሌሎች ከመምጣታቸው በፊት ኢትዮጵያ ቴሌቪዥን ነበር የነበረው ለኛ ብዙ መታወቅም አስተዋጽኦ አድርጎልናል ከቲያትር ቤት ውጪ የተለያዩ ድራማዎች በኢትዮጵያ ቴሌቪዥን ይቀርቡ ነበር አዎ ረጅም ተከታታይ ድራማዎች ካንጋፋ አርቲስቶች ጋር ዛሬ በህይወት የሌሉ በጣም የምንወዳቸውና የምናከብራቸው አርቲስቶች ገመናን መለከት የተቀበረው ሚል በኤቢኤስ እነዚህን ሰርቻለሁ ከነ ፍቃዱ ተክለ ማርያም ነፍሱን ይማረውና ከነሱ ጋር ትልልቅ ስራዎች ሰርቻለሁ ለምሳሌ ገመና የማይረሳ በህዝብ ዘንድ ተወዳጅነትን ያተረፈ የቴሌቪዥን ድራማ ነበር በወቅቱ ኢትዮጵያ ቴሌቪዥን ለረጅም ጊዜ የሚተላለፍ ድራማ ባልጀመረበት ጊዜ ላይ ነው መንገዱን የከፈተው ገመና ድራማ ማለት ነው ያ የሚገርምህ ነገር እሁድ ነበር በሳምንት የሚተላለፈው እሁድን ጠብቆ ተመልካቹ በጣም በተለየ መልኩ ነበር የሚያዩ እንደውም መረጃዎችን ሲሰበስቡ ክፍለ ሀገር ላይ ገመና ድራማን እሁድ ለማየት እቺ ትንሿ የወፍጮ ቤት ትኬት የለችም እሷ ትኬት ቴሌቪዥን በሚታይበት ቡና ቤቶች ላይ ክፍለ ሀገር ላይ ያቺ ትኬት ቀድማ ተሽጣ ያንን ይዘው ነበር ገብተው የሚያዩት በገመና ድራማ ጊዜ ማለት ትልቅ ንቅናቄ የፈጠረ ስራ ነበር በጣም ተወዳጅ ስራ ነበር ከዛ በኋላ መንገዱን ከፈተ ያው እነ ሰው ለሰው ምናምን በትልልቅ በረጅም ጊዜ የሚሰሩ መጡ ማለት ነው እና ገመና ትልቅ ስራ ነበር ከዛ በኋላ የነፍሱን ይማረውና የገመናም ደራሲ አዱኒስ ይባላል በጣም ጎበዝና ትልቅ ደራሲ ነበር የእውነት የሚቆጭ በዚህ ዘመን ላይ ቢኖር ሁሉ ያስባለው የሚገርም ነገር ትላንትና ማንስቻለሁ በዚህ ዘመን ላይ አሁን ላይ ቢኖር የሚሰራው ስራዎች አስባለሁ በዛ ጊዜ ላይ የሰራቸው ራሱ ስራዎች በጣም ትልልቅ ስራዎች ናቸው ደገና የአና ማስታወሻን ራሱ እሱ ነው የተረጎመው አዱኒስ ነውና አዎ አሁን ላይ የሚሰሩ ተከታታይ ድራማዎችን ሳይ በዛ ጊዜ ላይ ፈርቀዳጅ ሆነ አሁን ላይ ቢሆን ምን ያህል ነገር ይሰጠን ነበር እና ብዙ ነገሮችን የምትቆጭባቸው ባለሙያዎች ብዙ አማራጮችም አሉ አሁን እኮ ብዙ ቴሌቪዥን አማራጮች አሉ ቦል ብዙዎች መጥተዋል አማራጭ የሚኖረው ነበር እና አንዳንዴ ምክንያቱም ይሄን ያልኩሽ ለምንድን ነው እንግዲህ ምናልባት ንጹህ እንዳይከፋት እንግዲህ ቲቪ ላይ አይከፋል ቤተሰብ ወለሻለች አምባሳደር አለች እሷም እኮ አመስግናለች እኮ ቲቪ አመስግናለች በምናምን የሆነ ለመቀጠል ባይዘወይ ቁጥር ሁለት ነበረው ገመና ሁለተኛው ገመና ቁጥር ሁለትም ተሰርቷል ያው ጊዜዎች የሚሰጡን ነገር አለ አይደለ በዛ ጊዜ ላይ ምናልባት የተወሰኑ ኤዲት የሚደረጉ ነገሮች ይኖራሉ ብዬ አስባለሁ የዛን ጊዜ ከዛ በኋላ ግን አሁን በነፃነት ትሰራለህ ሐሳብህን በተለያዩ ነገሮች ትገልጻለህ
ግን ምንድነው በቀደም ያው ያ ባይኖር እዚህ አንደርስ ያ የሰጠን ነው እዚህ ያደረሰን መድረክ ቲያትር አው በራዊ ራስ እንዳልሽው ቀደም ወደ ቀደም ወደ ኋላ ለመለሰሽና እነዛ የመድረክ ስራዎች አንደኛ ክፍያውም እንዲ እንዳሆኑ አልነበረም ስቲል ግን አሁንም ቲያትር እየተሰራ ነው መስዋዕትነት እየከፈሉ አርቲስቶችም ቲያትር ቤቶችም እየከፈሉ እየተሰሩ ነው ግን ከዚህኛው አሁን ካለው ዘመን ጋር ወደ ፊልሙ ኢንዱስትሪ ጋር ለመፎካከር ግን ብዙ ነገር ይቀራዋል እሱ ላይ አይ ቲንክ ንጹህም ሰራሽ መሰለኝ አይደል ያው ቲያትር አዎ ሰርቻለሁ ቢራዊና ዓለም የኛ ሰፈር ሚል ቲያትር የቢራዊ ቲያትርም ዓለም ሲኒማ ይታየ ነበር አዎ አድካሚ ነው መቅረት አይቻል አሁን ፊልም ላይ አይ ቲንክ ገመና ላይ ማንድረስ ሰዎች ተተክተው አይቻሉ በሰው ፊልም ላይ ግን ስትቀሪም ይተካል ግን ሰው በተለይ ደግሞም ያው ሰዎች አሉ ፊልም ላይ እና እዛ ላይ ትንሽ ለውጥ ያመጣል ሁለተኛ እንድትቀራ ይፈቀዳል ግን ሰራተኞቹ እናንተም ጭምር ሊሎቹ ያለፉትም ግን በጣም ከባድ ነው የቤተሰብ ሀዘን ምናምን ተተውላ ይመጣሉ እዛ ላይ ፈጽማሉ እና ምንድነው ቲያትር እንዲጠልቆ ይሄ መስዋዕትነት ይሄን ያስከፍልቻለሁ ብዙ ታሪኮች ይስላሉ ማደር በቃ እንዲ በቃል የምትነግረው ነገር አይደለም ነፍስ በቃ ነፍስ ውስጥ ያለ ነገር ነው በቃ እንደ ቀድም ያልኩ ለጥበቡ መሰጠት ነው እኔ ብዙ ነገር ለዛ ነው የሰጠሁትና የሚመጡትን ነገሮች ስቀበላቸው ምንም አይመስለኝም በቃ በጣም በመያወድ ብዙ ዋጋ ይከፈሉ ናቸው እንደውም እኛ ብዙ ጣውረድም አላለፍንም እላለሁ እኔ እንግዲህ ወደኋላ ራስ ቲያትር ስቀጠል በ1985 ዓመተ ምህረት ነው ራስ ቲያትር የተቀጠልኩት ራስ ቲያትር ተቀጥሬ ስገባ በ1985 ኦልሞስት 30 ዓመት ተቀጥሬ ስገባ የነበሩት አንጋፋ አርቲስቶች ማለት በቃ ሀገራችን ላይ ያሉ የሚባሉ ናቸውና ጥላሁን ጉክሳ ደረጀ ተመስገን ዓለም ጻየ በቀለ ንጉሱ ዘውገ አማሃ ወርቁ አና ተረፈ እነዚህ እንግዲህ ጃይንት የሆኑ ባለሙያዎች ናቸው እነዚህ ባሉበት ቲያትር ቤት እኛ እንግዲህ ከአማተርነት ወጥተን ቲያትር ቤት እድሉን ሰጥቶን በጣም ቲያትር ቤትን አመሰግናለሁ እኔ አሁን የኡነት በዛ ጊዜ ላይ እኛ አማተር ነን 12ኛ ክፍል ጨርሰን እኔ መጀመሪያ ፋዘር ጋር ተስፋዬ አበበ ጋር በጣም ብዙ አርቲስቶችን ያፈራው ፋዘር ነው ተስፋዬ አበበ ዛሬ በየቲያትር ቤቱ ብትሄድ የተስፋዬ አበበ ልጆች ናቸው ብዙ ቦታ ያሉት በጣም ብዙ ቦታ እና እዛ ሰልጥኜ የሙያውን ዲሲፕሊን ለቲያትር ፍቅር መሰጠትን ሁሉንም ነገር ተምሬ የመጣሁት እዛ ነበር ከዛ የተማርኩትን ቀጥታ ቲያትር ቤት ስቀጠር ወዲያውኑ ነው የተገበርኩት ማለት ነው ተቀጥረን ስንገባ ግን እነዛ ትልልቅ አርቲስቶች ጋራ በራሱ መድረክ ላይ ለመቆም ፍራቻው ነበር ነገር ግን በቃ አምነውብን አዎ ወደዛ ከዛ በኋላ ተቀጠረን አሉ ከተባሉ እንግዲህ ሀገራችን አሉ ከተባሉ አርቲስቶች ጎን ቆመን ቲያትሩን ሰራ ነው መድረኩን አገኘ ነው ከዛ በኋላ ስንቀጠርኛ የተቀጠር ነው በ230 ብር ደሞዝ ነው የሚገርም በቃ በ230 ብር ደሞዝ የምታረገው ነገር ልነግርህ አልችልም ተርፎህ ሰው ጋብዘህበት ለቤት ለእናት ሰጥተህ ራስ ቲያትር ደግሞ ከሌላው ቲያትር ቤት ይለያል ቦታውን ታቀዋለ ማል መርካቶ ማል ነው ከቲያትር ቤታችን በታች ጫተራለ ከዛ እኛ ተመልካች እንኳን ቀድሞ ተሰልፎ እንዳንገባ ግቢም የለውም ነበር ራስ ቲያትር ግቢም የለውም እና ምንም የለውም በመሃሏ ስለዚህኛ ቀድመን በጣም ቀድመን ነው የምንሄደው ለ8 ሰዓት ቲያትር አራት ሰዓት ምናም ቲያትር ቤት እንገኛለን ያመኑ መሰለ በቃ ቲያትር ለመስራት ከመጓጓቴ የተነሳ እንደገና ደግሞ ኤቲክሱም የሚፈልገው ነገር አለ ቀድሞ መገኘት ተመልካች ተሰልፎ ይያለ አንተ ተመልካችን አቋርጠህ ወደ አዳራሽ አትገባ ይሄ ዲሲፕሊኑ አይደል በዛ ስለኛ ተቃይንተን ስለመጣ በጊዜ እንገባለን ከዛ በኋላ
አንዳንድ ጊዜ ቲያትር ቤት ቁጭ ብለን ቢሮ ውስጥም ቁጭ ብለን ግቢ የሚለውም አይደለ ወደ ጫት ተራ የሚያልፈው እብድ ዘው ዘው ብሎ መጥቶ ቲያትር ውስጥ ቢሮ ውስጥ ይመጣባል። በቃ ብዙ ነገሮችን አሳልፈን ነው ያንን ሁሉ ተቋቁመን ነው እምንሰራ የነበረው። ታዲያ የሚገርምህ ነገር እማስታውሰውና እማረሰው የመጀመሪያ ቲያትራችን እኔ ዘራዳኝ የሚል ቲያትር ሰርቻለሁ። ግን የሙሉ ጊዜ ቲያትር ሲሰሩ ብዙዎች እንትን ይላሉ። ግን እኔ የተለየ ነገር የመጀመሪያ ቲያትሬ ስውር ሰይፍ የሚል በደራሲ እና አዘጋጅ እንትን ገበየው አየለ ጣምራ ጦር ምናምን የደረሱ ደራሲ ናቸው። የእሳቸውን ስራ ራስ ቲያትር መድረክ ላይ ስንሰራ እኔ አይረሳኝም። የዚህን ያህል ተመልካች በቃ እንደ መጀመሪያ ስራህ ነው። 4 ሰዓት 5 ሰዓት ላይ ተመልካች መጥቶ ተሰልፎ ቆሞ እንደውም ህዝቡ እየበዛ ለመበተን ከአራተኛ ፖሊስ ጣቢያ ፖሊስ መጥቶ ሰልፍ ስርዓት ያስይዝ ነበር እና በሙሉ ኦዲየንስ የሰራንበት ዘመን ሳስበውና አሁን ደግሞ ከዛ የተሻለ በጣም የተሻለ በቴክኖሎጂም ተደግፎ ብዙ ነገሮች ብዙ ግብአት ተጨምረውለት ብዙ ነገሮች ሆኖ አሁን የምንሰራው ቲያትር ላይ ደግሞ ኦዲየንስ ማጣታችን ያሳዝነኛል። እሱ ላይ እንደመጣልሻለሁ በኋላ ወደ ንጹህ ሰርና ታመልጣላችሁ አስቸገራችሁ ተብሏል። እሺ አጥፋ ሞተር አጥፋ ሞተር አጥፋ እኔ ቆልፍ ምናምን አልወስድም። ለምን ጸባይኛ ነህ አንተ ሳይ ሰላም ነው። መንጃ ፈቃድ ምናምን የት አለ? አሻግሬ አየለ ገብረ ማርያም ገና ሳምንቱ ነው መንጃ ፈቃድ ካወጣ አዲስ ነው። የት ነው የምትሰራው? እዚህ ቀለም ነው የምትሰራው እኮ ለምንድን አቆሙ ስትባሉ ማታቆሙት? በተለይ አንተ በጣም ታስቸግራለህ አለ። ይኸው አሻግሬ አዎ፣ እሱ ራሱ ይዤዋለሁ። አዎ ታርጋው፣ አዎ ስንት ነው አናንያ? ታርጋው ታርጋው ስንት ነው እኮ ተብሏል። በቃ ስለዚህ መንጃ ፈቃዱና ቁልፉን ለኔ ስጠኝና ጣቢያ እንሄዳለን። እንዴት አቆሙ እያሉ አይደል? እንደው አሁንማ ለኔ አቆምክ። አይ ትራፊክ የለም እዛ መድኃኒዓለም መታጠፊያው አለ። ቤት በኩል ነው የመጣው። ግን ብዙ ጊዜ አታመልጥም? ሞተረኞች ለምን የምታመልጡት? ለምን ያመልጣሉ ሞተረኞች? እንድምርህ ቶሎ አንተ ለምንድን ነው የምትሰራው? አይ ድርጅት ለድርጅት በግል ነው የምትሰራው? የምን ቀለም? ህንፃ ምናምን የመኪና አትቀባም? ግን ሞተረኞች አሁን በጣም አስቸግረዋል። እስከነ ጨራሹ ይቁሙ እየተባለ ነው። ምን ታስባለህ አንተ? ይታገድ እስከነ ጨራሹ? አንተ አሁን ይሄ ነው ስራ፣ ይሄ ነው በዚህ ነው የምትሰራው? እኔ ያው ስራ ቦታ ይሄ ነው የሚሄደው። ዛሬ እንደውም ካላነት ዝግ ስለሆነ አላውቅም ነበረ። ልጆች ምናምን ገብቶ ነበሩ። ገብተን ማሳለሻ ሰጥተን የተወሰነ ህግ ግን አከብራለሁ እያልክ ነው። የሚያከብር ሞተረኛ የለም እያሉ ነው ፖሊሶቹ ደግሞ። ያው አንዳንድ አስቸጋሪ አለ። ያው እንደ ባህሪ ሁኔታ ነው። ያው ሁሉም ግን እናንተም ስራ ነው እንጀራ ነው እንደዛ ማሰብ አለባቸው። ምንም ማለት እና ትልቁ ምስባሉ አግባብ መቆም። ስንት ጊዜ ተቀጣል? እኔ ተቀጣል ግን በፊት ክፍለ ሀገር ቦንጋ ነው እና እዛ ላይ ነበር። የት ነበር ክፍለ ሀገር የምትሰራው? ቦንጋ አለ መንጃ ፈቃድ አጥባሻ ተሸከሽ ጋር አብዛኛው አለ መንጃ ፈቃድ ነው የሚሰራው። እዛ 4 ሰው ነው ምናምን ምንጭ ነው ከኋላ ስድስትም ጭነሃል አሉ። አንተ አንድ ስድስት ስድስት ጭነሃል አሉ። እውነቱን ንገረኝ። አሁን እንድለቅ ቀጭን ከሆነ አሁን ቀጭን ከሆነ 5 ሰው ይጫናል ከኔ ጋር። 6 ሰው ማን ነው 5 ሰው? አደጋ የደረሰበት ሰው ነው? ኧረ ይደርሳል፣ በጣም ይደርሳል። እንደምታውቀው ከቤተሰብ ምናምን የሞት አደጋ የደረሰበታል። ተው እንጂ እዚህ አዲስ አበባ ግን አሁን ሰው እንዳትጭኑ ተብላችኋል። እዚህ ያው ሰው እንዳይጭኑ ተብሎ ብዙ ያው የቤተሰብ አስተዳዳሪ አለ። ያው ይከብዳል ብቻ
ስለዚህ ሞተር ባይከለከል ህግ ቢሆን አሁን ጂፒኤስ አስገጥማለህ አንተ? ተገጥሟል? አዎ መንቀሳቀሻ። ስለዚህ እኔ ነው ቤቢ ሶፍትዌር ቴክኖሎጂ ሊያስገጥምልህ ነበር ጂፒኤስ ስቶታል አሰጥ ነበር። ተገጥሟል ኦሬዲ? እኔ አሁን የሚያበቃል ይቀር የዚህ የጂፒኤስ ፍቃድ ነው? ጂፒኤስ ፍቃድ አሳረቀ ነው ማለት ነው። ስለዚህ አስገጥማ። ማንኛውም ማቆምህ ጥሩ ነው። እንዳንተ አይነት ሞተረኞች ምን ፈልጋለህ? ሞተር ምክንያቱም አስፈልጊ ነው ለሀገሪቷ። አሁን ግን እኛ ለነከሰ ሳይሆን ያስቆም ነው ሰው እንድታስተምር ነው። እስቲ ለአሽከርካሪዎች አራት ምክር ሶስት ምክር ምከር ማትወደው አሽከርካሪዎች ላይ። አንደኛ ሁሉም ሰው በመጀመሪያ ትግስት ሁሉ ነው ቆም ሲባል መቆም አንድ። ሁለተኛ እዚህ ጋር እናንተም የእናንተ እንጀራ ነው ልክ ራሱ እንደ እንጀራው ማየት አለ። ሁለት ትራፊክ ያክብር። አዎ ማክበር ግዴታው ነው። ምንም ይበል ግዴታ ማክበር አለ። ሶስተኛ የምወጣበት አላማ የት እንደሚሄድ እያንዳንዱ መነሻ አንተ አንድ አሽከርካሪ እንግዲህ ከቤት ሲወጣ የት እንደሆነ ማወቅ አለ። ሶስት ደግሞ ለትራፊኮች መልእክት ነገር አትፍራ አትክሰሱ ማለት አይ እነሱም አንዳንዴ ያው እንደኔ እንደ ጸባይኛ ቆሞ መጥፎ ቃል የሚናገሩም አሉ የማይናገሩም አሉ። ጎሽ ይህን ነገር ቢቆጠቡ ጥሩ ነው ብዬ ነው የማለው። ሁለት ሁሉ ሰው እንደ አመጣጡ ቢቀበሉ ያው እነሱ ጋር ትግስት ቢኖር ይበልጥ በጣም ደስ ይላል። እሺ ሁለት ታይ ሁለት ምከራቸው ትራፊኮች አሪፍ እነሱ እንጀራ ስለሆኑ እኔ ያው በእንጀራ የሚመጣ ሰው ማንም ሰው እኔ አልተውም። አሁን ቀለም እየሰራው አንዱ መቶ የቀለም የቀባው ቀለም ልክ አይደለም ብለኝ በጣም ነው የሚናደደው። ስለዚህ ሙያ የለውማ ያ የሚናገረን ሰው እንከባበር ነው ጥሩ። አሁን እንግዲህ አመት በዓል ነው ደግሞ እንኳን አደረሳችሁ የምትላቸው ሰዎች አሉ። በዓል እንግዲህ ያው አንተን አሁን 2000 ብር ብቻ ነው የምቀጣ። አይ 2000 ብር ትቀጣለህ? አይ እውነቴን ነው የምልህ። እዛ ጋር ትራፊኮች ነው የሚሰራው። አይ ኖት ለማረ አይ ምን ትራፊክ ላይ ነው የምሰማው። ለማረ ምረት ይደረግን። እሺ ያው ግን አላጠፋሁኝ። አላጠፋሁ ልቀጣ። እሺ አላጠፋሁ። ለማረ ያው ለዛ ካሜራ እየቀረጽን ነው እዚህ ሳይታ። ሰላም በልና እንኳን አደረሳችሁ በል። ይሄው ከኋላ ቤት ተቀዳ ነው። እንኳን አደረሳችሁ በል ለማለማ ስም ጠርተህ እንካ መንጃ ፍቃድ እንዳትረሳ። ስም ጠርተህ እንኳን አደረሳችሁ በል ለፋሲካ የምትፈልጋቸው ስም ጠርተህ ከፈለ እናቴ ነው። እናቴን በጣም የምወዳት ባለችበት አንባል ላለ ከተገቢ ሆና በጀርባትን ሚስቴ ነው። እሷም መጥፋን ባለ ለመላ ለክርስትና ለክታል ሰላም እናመሰግናለን ጊዜ ስለሰጠን። አሻም ቲቪ ላይ በእሁድ 6 ሰዓት ላይ ጠብቀን እ ቻው ቻው። ሃፒ ላውንደሪዎች ነን። ፍጥረትና ጥራት መለያችን ነው። የምንሰጣቸው አገልግሎቶች የተለያዩ አልባሳትን ምንጣፍ መጋረጃ ኮምፎርትን ጨምሮ እናጥባለን። ለድርጅቶች ነጻ ዴሊቨሪ እንሰጣለን። እንኳን ወደ ሃፒ ላውንደሪ በሰላም መጡ። አድራሻችን ከላምበረት ኃይሌ ግራንድ ሆቴል ወደ ጉርሾላ መንገድ ወይም ከጉርሾላ ቴሌ ወደ ላምበረት መናኸሪያ መንገድ ላይ ያገኙናል።
እኛን ስለመረጡ እናመሰግናለን። ሃፒ ላውንደሪ ጥራት መለያችን ነው። የግል መኪናዎቻችሁን ወይም ድርጅቶቻችሁን ተሽከርካሪ ከስርቆት ለመከላከልና ካላስፈላጊ ወጪ መታደግ ይፈልጋሉ? እንግዲያስ ወደ ቤቢ ሶፍትዌር ቴክኖሎጂ ደውሉ። በማንኛውም አመት አመት የተመረጡ መኪኖችን በማዘመን በስልኮ መቆጣጠር ያስችሎታል። የቤቢ ሶፍትዌር GPSን ሲያስገጥሙ ተሽከርካሪውን ያለ እርስዎ ፈቃድ ማንንም አያሽከረክረውም። መኪናው የት እንዳለ ለየት እንደደረሰ በስልኮ ይቆጣጠሩታል። ነፃ ገጠማና ጥገና አገልግሎት ከሁለት አመት ዋስትና ጋር ያገኛሉ። መኪናውን በማዘመን ተሽከርካሪውን ደህንነት አስተማማኝ ያድርጉ። በ0919645935 ይደውሉ ወይም ባታ ኮምፕሌክስ አንደኛ ፎቅ 120 ቁጥር ይምጡ። ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሰ። በበዓል ጊዜ መልካም ዜና መስማት እንዴት ያለ መታደል። አሽከርካሪዎቹ ለ24 ሰዓት በ10 ብር ብቻ እያሰራ ያለው የሴፍ መተግበሪያ አሁንም እንደቀጠለ ነው። ይህን ዜና ያልሰማችሁ ካላችሁ በበዓሉ ብናሰማችሁ ብቅ ብለናል። በ10 ብር ብቻ ረጅም፣ አጭር፣ ያልተገደበ ጉዞ በሴፍ ያስጀምሩ። መልካም በዓል። ራሱ ቲያትር ቤቶቹ ጀስት መስራት ተፎካካሪ መጥቷል። ምንድነው በጣም ሰውን ብዙ የሚይዘው ነገር መጥቷል። ከኑሮ ከምናምን ጀምረሽ በሞባይል ላይ ብዙ ነገር ያያል፣ በዩቲዩብ ላይ ያያል፣ በምናምን ያያል። ግን እኔ ብዙ ጊዜ ላቸዋል። እኛም ሬዲዮ ፕሮግራም አለ ብስራት ኤፍኤም ላይ እና አንዳንዴ ነፃ ነው ማስታወቂያ የምንሰራው። ማስታወቂያ ከሚዲያዎች ጋር ተገናኝቶ ለኦዲየንስ ለመሸጥ ለምናምን ሰው ቢልቦርድ በመለጠፍ ብዙ መሰራት ያለበት ነገር አለ። እሱ ላይ መልስሻለሁ። ምናልባት ንጹህም ድራማዎች ፊልሞችም ሰርተሻል እና አሁንም ከዚሁ ከመድረኩ ሳልመጣ ወደ መሰራት ያለበት ነገር አለ እንጂ እነ ሲኒማ ራስ እኮ ሲፈርስ እኮ ራስ ቲያትር ሲፈርስ እዛው ላይ እንኳን ትልቅ ህንፃ ተሰርቶለት እንደ ማስታወሻ ታሪካዊ ነው መቅረት ነበረበት ብሎ የሚያነሱም ሰዎች አሉ። አሁን እንግዲህ ሀገር ፍቅርና ብሔራዊ ቲያትር ናቸው ለባን እንግዲህ ለ120 ምናምን ሚሊዮን ህዝብ ዋናው ከተማ ላይ እንግዲህ ክልሎች እንዳሉ ሆኖ ያሉት ማለት ነው። እነሱ ላይም ሞር የበለጠ መስራት ይቻላል። እሱ በሰፊው እንመጣበታለን። ከዛ የት ግን ንጹህ ላናግራት እና ከዚህ ከሲትኮሙ ከመድረክ ላይ ከሰራሽ ቲያትር እና ከፊልሞቹ የትኛው ቻሌንጅ እንዴ? ምን ጥያቄ ያለው እኔ በነገራችን ላይ ስጀምር የጀመርኩት እንግዲህ ያው ከትምህርት ቤት ነው እኔ የጀመርኩት። ስጀምር የጀመርኩት በቲያትር ነው የጀመርኩት። ቲያትር ለተዋናይ ለባለሙያው በጣም የተለየ ስሜት አለው። ወይ በደንብ ሰፋ ብሎ እድሉን ካለማግኘት ሊሆን ይችላል፣ ወይ አንዳንዴ በራሱ መንገድ ይዞ የሚሄደው ነገር ኑሮ ወደ ፊልሙ ወደ ቴሌቪዥኑ ምናምን መጣውኝ እንጂ በጣም የምወደው ነው ቲያትር ነው። በጣም አንድ ተዋናይ ናት ተዋናይ ነው ለማለት ራሱ መድረክ መስራት አለባቸው ብዬ እማምን ነኝ እኔ። በቃ እሱ ተዋናይ ነው እሷ ተዋናይት ናት ለማለት መድረክ መስራት አለበት ብዬ ነው የማምነው። በቃ በትክክል የምትታይበት ነገር ነው። እኔ በጣም ለቲያትር ትልቅ ነገር ነው ያለኝ፣ በጣም ትልቅ ክብር ነው ያለኝ፣ በጣም ትልቅ። ከዛ ደግሞ ቅድም ምን ያነሳችሁ ላይ ቲያትር ላይ የሰሩ ብዙ ሙያተኞች ያላቸው ዲሲፕሊን ማመን ያቅታል። እኔ ነፍሱን ይማረውና ከጋሽ ፍቃዱ ጋር የሬዲዮ ድራማ ላይ ተገናኝተን ነበር። ነፍሷን ይማር አልማዛይሊ ጋር ተገናኝተን ነበር፣ እንግዲህ ከአንጋፋዎቹ ጋር ማለት ነው። አሁን ደግሞ እኛ ጋር ቢኒ ቦሳ አለ፣ ቢኒ አለ፣ ኮነሬሎ ነው የሚሰራው ማለት ነው። እናምና አንጋፋዎቹ ሽመላሽ ለጋሽ አለ። እነሱ ያላቸው ዲሲፕሊን በጣም ነው የሚገርም። ለምንድን ነው እኛ ያጣ ነው ብዬ ሁሉ ላሉ ዲሲፕሊን በዲሲፕሊኑ ያላቸው ወይ በጣም የሚገርም ዲሲፕሊን ያለው በእውነት ነው። በስማ በጣም ነው የሚገርም። እና አሁን እኛ ለምሳሌ ቀረጻ ተብሎ ስንጠራ 3 ሰዓት ከተቀጠርን ከኔ ጀምሮ ራሴንም ነው የምወቅስልህ 3:30
በጣም ከደረስኩኝ ካልሆነ አራት ሊሆን ይችላል። አብዛኛው ደግሞ አምስት ምናምን ሊመጣ ይችላል። እነዚህ ሰዎች ግን 10 ጉዳይ ሩብ ጉዳይ ነው የሚደርሱት ለሶስት። ከነሱ ጋር የምትገናኝ ከሆነ ሳትወድ በግድ በቃ እነሱ ለኔ ላለማስቀመጥ በጣም ይከብዱኝ ነበር፣ ይከብደኛል። ቀደም ብለት ይሄዳልና ዲሲፕሊን ታይበታል። አንደኛ መድረክ የሚሰጠው ዲሲፕሊን አለ ማለት ነው። ሙያውን ደግሞ በደንብ ታይበታል፣ ተማርበታል። ቲያትር እኔ በጣም ነው የምወደው፣ እስቲ በጣም ነው የምወደው። ከታተም አለው ቋንቋ አረብ ትሬኒንግ ላይ ያው እንትኑ ላይ ወጥ እነዛ የሚሰጡ ነገር ነው የሚሆነው። እነዛ የሚሰጡ ነገር ለኦዲየንስ ያላቸውን ክብር ይኸው። ለ8 ሰዓት ቲያትር 4 ሰዓት 5 ሰዓት መግባት አንዳንዴ እኮ ራሳችን ሙያተኛውም አንዳንዴ እውነቴን ነው የምልሽ ኦዲየንሱን ምናምን ብቻ ሳይሆን እኛስ በምን ልክ እያከበርነው ነው? እውነት እውነት አሁን ኑሮም ሊያሮጥህ ይችላል፣ ገንዘብ ፍለጋም ሊሆን ይችላል። የሆነች ነገር ሰርተህ የሆነ ነገር ለማምጣት ብለህ ቲያትሩን በዛ ልክ ተከብሮ የሆኑ ይላለውኝ። አሁን 8 ሰዓት ለሚሰራ ቲያትር 7:30 ብለን ተሮጦ ይገባል አይደል? ይገባል እንዴ? እኔ አንድ ቲያትር ሰራውኝ ብዬ ብል ብዙ ግን የማየውና የማውቃቸው ነገሮች አሉ። እና እኛም ማክበር አለብን። ኦዲየንሱ ደግሞ ጥሩ ነገር ሰርተህ ከሰጠኸው ዛሬም ይሰለፋል ብዬ አምናለሁ። ጥሩ ነገር ሰርተህ ካመጣንለት ዛሬ የሚያያል። አሁን ዛሬ ብዙ የሚይዙት ነገር ስላሉ ነው። ብዙ የሚይዙት እንዳልከው ስልክ ይዛል፣ ቲክቶክ ይዛል፣ የተለያዩ ቴሌቪዥን ጣቢያዎች አሉ፣ እነሱ ይዙሃል፣ ፊልሞች ይዙሃል። ወደ ቲያትር እንዳይመጣ ሊያደርገው ይችላል። ግን በጣም ከተሰራ አሁንም ሰልፍ አለ፣ አሁንም ይመጣልሃል። ያው መፈራረሷ እንዳለች ቲያትር ቤቷ አሁን ምንድን ነው ቲያትር ቤቶቻችንስ አሁን በቁጥር ምን ያህል አሉ? አሁን እየፈራረሱ ነው እነሱም። አዎ እንደሚሰሩትም ደግሞ አሁን ለማየት ከአስር ሰዓት በኋላ እና ቀዳሜ እና ወር ነው ምናልባት ከስምንት ሰዓት የሚጀምር ውጭ እኮ ሌላው ሀገር እኮ 24 ሰዓት ነው የሚሰራው እኮ እየተቀያየረ። ለምን የራሳቸው ኦዲየንስ ለማምጣት ኮምፒቲሽን ውስጥ አልገቡም? የኔ ሀሳብ ነው የእናንተ እንመጣለን የሚል ቲያትር ታያለ። አዎ ቲያትር ሳይሆን ታለንት ለቲያትር ነው። ቲያትሮች ሰርቻለሁ። አሁን እንዲሁም እነ ማንዴላ የሰሩበትን የኔ ድርሰት ነው አዲስ ምዕራፍ፣ ማንዴላ ማስተዋል፣ እውነት አበበ ተምትም ትደርሳለህ ትጽፋለህ ማለት ነው። አዎ ድርሰቶች፣ የፊልም ድርሰቶች አሉ። እውነት አዲስ ኦልሬዲ አሁን ሲኒማ ላይ ከሲኒማ ወርዷል፣ ዲስቲቪ ላይ እየታየ ግን አንዳንድ ጊዜ አንድ ንተ ላይ የሰማሁት አሜት ደግሞ ፍልፍሉ የሆነ ቦታ ተቀጥሮ ሲሄድ ማክሳል ሰው ይልካል አሉ። አይደለም ከድሮ ጀምሮ ነው። በነገራችን ድምፃቸውን የብዙዎቹን ስለማስመስል የዘፋኞችንም የኮሜዲያን እስኪ ምታወራ እና ኢንተርቪው ፕራንክ ፍልፍሉ አንዴ ምን አለ ይመስል አለ ሳይሆን እስኪ በራሷ አንተ የድምፅ ቦዳ፣ አንተ እኮ ድምፅ እንደምታመሳስለው ፊት ከስ ቢመስሉ ሚስቴን ተቀማ ነበር። ክበበው ገዳ ደግሞ እኔ ክበበው ገዳ ነኝ፣ ሚሊዮን ደግሞ ሸንኮራ ገዳ ነኝ። ኮፒ ነው ማለት ነው። እንዴት ነው ይህን ታለንት እንዴት አለ በራስ ሉ እንዲሳ በጣም መወዳቸው አብረም ሰርተን ነበር። አብሱ የናጫሉ ደግሞ ሁሉንም ነው በእርግጥ ማቃቸው የናጫሉንም ሰንጋ ኦፋ ጀና ኦፍኒ ባኒ ሸገሪቲ ጉርሸኒ ቢተካ ጉርሸን ተማ ቢተገሪኒ ኤሞሌ አገር ፈጪሳ ኦሮሚያ ማልቱ ገዲሳ የሚለውን ይህ ሙዚቃውን ስለምወዶ ነው። እነ ንዋይ ደበበ ጅማ ኑረ ድንደሮይ ሳይመሽ ቀኑ ንግባ ወይ አጋሮነሽ ወይ ማጂ ልፈልጋ ማላጂ ቡና ማለለሽ ወርቅ ፍቅረሽ ሁነኝ ስንቅ ጊቤ የማይጎላ አይደርቅ እኔም ማችን አለቅ። እኔ የብዙዎቹን እንትን ነበረ እና በቃ ፕራንክ ስታደርግ የሚያጋጥምህ ገጠመኞች ምናምን አለ። አረ በጣም ንዋይን ፕራንክ አድርገ ነው ማለት በጊዜው ኢትዮጵያ ላይ ትንሽ በራሱ ድምፅ ነው የገባው። አዎ እና ከእንትና ጋር ነበሩ ማን ነው ጥበብ ወርቅዬ ጉርዲሾ ላድረስ አስፈጥቻቸው ጉርዲሾ ላድረስ። አንተ ተርተህ በማን ድምፅ ማንን ጠርተህ እስኪ ንገረን አጫውተህ። በክበበው ገዳ ድምፅ ነበር። ተቀበሉኝ ብዬ ተቀበሉኝ ብዬ ማለት ሰላም ጂኖ አየኔ ገብቼ የለም እንደ ኢትዮጵያ ማንም የሚቀበለኝ እኮ አጣሁ ስለው ማንተ ገብተህ ምናምን አለ እሱ። ያው እንግዲህ እዚህ ነኝ ያለሁት አሁን እኮ መኪናም እንትን ስላላልኩ ራይድ እንትን ብዬ ነበረ ምናምን አልኩት እና ቆይ ለምንድን ነው እንዴ? ቆይ ለምን መጀመሪያውኑ ደውለህ አትነግረኝም ነበረ እንዴ ዘመዴ አለ። ከማን ጋር ሆነህ ነው ግን?
እኔና ማን ነው ከጓደኞቼ ነኝ አዝመራ ይሁን ምናም አሰባችሁ ነው? አዎ። እና ብዙ ብቻ ብዙ እንትን ብለናል አተናላለም ነው ተዋልከው ባራስ ከመጨረሻው ማንም አይደለም እሱን እኮ የፊልፊሉን ሚስተር አሱሻውደን ይለ እንደ በፍልፍሉ ድምጽ እስኪ እንዴት ነበር አይዞ ፍልፍሉ አይቆጣ ወዳጃችን አረ ችግር የለውም እሱ ወለደ የልጅ ወልዳ ነበር እኔ መስለኛ ከሱ እንትን ነበር ሳሎን ነበር እና እኔ ስደውል ደውዬ እያወራው ነው እኔ አንስቶ ማ አንስታ እሷ ናት የምታዋራኝ እሺ ታቃለ እሱ ሲያወራ ምን ላርገ ስፖኪው ላምጣልሽ እ ምን ይሻልሻል እዚህ ነኝ ያለሁት መጣው አሁን ምናምን ይያለ ምናም ወደ ከሳሎን ወደ እንትን ሲ ወደ መኝታ ቤት ሲሄድ ስልኩን ጣለችው እሱ ነው እያወራ ያለው እሱ ስልክ አንስታ ልሰጥ ነው እና እንደዚህ ለሱ አው እያወራች ያለችው እሱ ድምጽ ነው እዚህ ጋር አንዳንድ ጊዜ ያጋጭንም ግን አሁን ይሄ ፍራንክ ነገር እኔና ከበቦ እኔና ሰይፉም እንደዚህ ፕራንክ አርገናል የት ነው እሱም ረጅም አመት ነው ቢቲዋ ነው ስን አንድ ጊዜም ፕራንክ አርገናታል ሾ ላይ አይ ሾ ላይ እንጂ ሰይፉ ሾ ላይ እኮ ሬዲዮ ቴሌቪዥን ጣቢያ ላይ ግን ምንድነው እስኪ አለ ለምሳሌ አንዳንድ ጊዜ ችግር ይዞ በመጣው ያቀው ብዙ ሰዎች ችግር ያመጣባቸው ወይ ደግሞ ጥሩ ነገር ይዞ ሊመጣው ነገር አለ የለም ምን ይገር ችግር ይዞብኝ መጥቶ ያቀው በጣም ግን ሰው የሚገርም የተለያየ ስቴጅ ስንሰራ ያኔ ጋዝ ላይት ማማስ ኪችን ሃርመኒ ሆቴል የተለያየ ሆቴሎች እዚህ አዲስ አበባ ላይ እንሰራ ነበርና በጣም ሰው ደስ ብሎት ነው የሚያየው እንዲሁም ስናስመስል በጣም ደስ የሚለው እኔ ልጃሪር ቶማስ ከእንደገና ጉርሻ የሚባል ቤት ካርመኒ በታች እንሰራ ነበር እና አሁን 6 7 አመት ይሆናል እንደዚህ አካባቢ ይሆናል በጣም አሪፍ ነበር 4 500 ብር ተከፍሎ ነበር ቆሞ የሚያየው ሰው ጥቅጥቅ ብሎ አው እና ስታስመስል ያው ይሄ የኮሜዲው ዓለም ቀደም አስቴር ጋር እንዳነሳሁት በተሰራበት ልክ አንደኛ ተተኪ ብዙ የለም አሁን እናንተ መጣችሁ ለረጅም አመት አይ ቲንክ ፐርፎርማንሳቸውን ተጠብቀው እንዳልከው ፍልፍሉ አቆይተውታል የተወሰነ ጊዜ ግን አሁን ደግሞ እናንተ መጣችኋል ሌሎች ልጆች አሉ ጥሩ እየተሰራ ነው ግን ማግኘት በሚገባው ልክ አግኝቷል ተላላ ኢትዮጵያ ውስጥ ኢትዮጵያ ላይ አይ አላገኘም እሱ አይደለም ሁሉ ነገር አላገኘም አርት ላይ እኮ በጣም ብዙ አልተሰራም ኢትዮጵያ ላይ ከካሜራ ጀምሮ አሁን በቅርቡ ነው ምን ያህል አመት ይሆናል ማስገባት ፍቃድ እንትን ከተባለ ምን ያህል ጊዜኛ ሚዲያ ላይ ይነገራል እና የተሻለ ነገር እኮ የምትሰራው የተሻለ ነገር ሲኖር ነው እና ከካሜራ ጀምሮ ብታዩ አንተም የሚያጋጥመ ነገር ይሆናል ተከራይተህ ምናምን ነው እንት የምትለውና እንደው በነፃ ከቀረጥ ነፃ የሆነ ነገር እንደዚህ ገብቶ ቢሰራ የተሻለ እንትም ቢሆን ኦዲየንሱም ነው ከሀገራችን ካለው ከጸጥታው ሁኔታ ኦዲየንሱም እንደዚህ መጥቶ ማንንም አያይም በአሁን ሰዓት ነው እናንተም ራስዎ አሁን እንዴት ተደራጅተው ትንሽ ከበደ ወደ ሚዲያ መምጣት አሁን ከነ ጥሬናይታቸው ሆነ ወደ ሚዲያም ተውታል ስራ እየሰሩ ነው ወደ ሚዲያ ራሳቸውን ይችላልችሁ እንጣት አሁን ለምሳሌ ብዙ አንዳንድ ቴሌቪዥን ጣቢያዎች መብዛታቸው ምን ፈቅደዋልና ተደብቃችሁ ነው ያለኝ አሁን እነቴን ካልከ አልተደብቀ አንተን አቃለ የተወሰነ ነገር ግን ልጠራ ካሰብኩ አላን ሰሞን ለዝግጅት በየሳይ በጣም አሜዚንግ የሆነ ዘፈኖች በርካታ አሉ በጣም ተወዳጅ እንደው ያንተ መሆኑ እስከማላቃቸው ድረስ ማለት ነው ዘፈኖችን አቃቸዋለሁ ይሄንን ክሬዲት እንዲሰጥ ወደ ሚዲያው ማምጣት አብሮ መስራት አሁን ደግሞ ማህበራዊ ሚዲያም ያግዛል እሱ ላይ የቀረ ነገር አለ እስኪ እንደምን አልባት ፕሮግራማችን ትንሽ ወዛ ለማድረግ አንድ ቻሌንጅ ወለ ጥያቄ ልጠይቅ ነው እሺ ይሄንን እንግዲህ ከመለስክ ሽልማቶች ይኖራሉ እሺ ከዛ ወደ እነሱ ሄዳለሁ ካንተ ልጀምረው እንግዲህ ኮሜዲያን ወዳጆች ጋር ነው ያለው ኮሜዲያን ፍልፍሉ ከጥላሁን እና ከከበበው ወደዚህ ወደዛ ምናምን ማለት የለም አንደኛ ሁለተኛ ሶስተኛ ብለስኪ ነገር ከዛ በኋላ እዚህ ሽልማቶች አሉ እኔ እነሱን አመጣለሁ ይገርም ደግሞ ሶስቱም በቃ ወዳጆች አውቂ እና ልጅሽ ፈልፈለ እኔ ኮልኝ እኔ የናፈ እኔ ጥሌን በጣም ነው የምወደው እሺ ባመሉኛ ምን ነበር አሁን እኛ በጠየቅነ በስራ ነው አመል ጥላውን እኔ እዚሁ እንደምዚህ አጋይ ጥላውን አልፈነ በስራ ካስቀመጥኩልክ ጎበዝ እንትን ነው ኮሜዲም አለው ኮሜዲ ቲያትርም አለው
እኔ አለሁም ማየለው በጣም እጅግ በርካታ ስራዎች አሉ። በነገራችን ላይ አሁን ሚስተር ማውት ካለው ወደ 20 የሚሆኑ ስራዎች እንዳሉት ገና ለሚዲያ ያላቀረበ እንትን ያላቀረባቸው በጣም ትሁት ደክ ምንም አዛኝ ለሁሉም ሰው አሁን ይሄን ፕሮግራም ራሱ አንተ እንድትመጣ ባለቀ ሰዓት ነግረ ነው ሌሎችንም በማማከር ለኛ ጥሩ ነገር ያደርጋል። ግን አሁን ጸባይ አይደለም የተመረጠው የረጅም አመት አሁን ስራ ነው የተመረጠው። አዎ እንደ ስራ አዎ እሱ ነው ብሎ ነው እንግዲህ ያጣሉ ነው። እኔ አሁን ኃይሌ ካሴና ደማ ካሴን ለይ ካልከኝ የመጀመሪያው ክበበው ገዳ ነው። ሁለተኛው ማነው ጥላውን አልፈናል። ሶስተኛው ፍልፍሉ ነው። እሺ እንግዲህ አንተ ብለሃል። አሁን ለማንኛው ይሄን መልስ ስለመለስ ካጣላን በኋላ ሴፍ ትራንስፖርት የሚባል በጣም አሁን ተጽዕኖ ይፈጠራል። ምንድነው በነገራችን ላይ ሴፍ ትራንስፖርት የታክሲ ትራንስፖርት በስልክ በአፕሊኬሽን የምጠራው ከመጡ በኋላ ብዙ አሉ። እነሱ እነዚህ ሲመጡ ምንድነው አንድ ቆመህ ነው የምትሄደው። ግን አይተኮን አንድ ታክሲዎች ደግሞ ቆሞ 3 4 ሰው ያዙ እንደ ኮንትራት ይሄዳሉ። እሱን ወደ ዘመናዊ ነገር አምጥታ ሴፍ ትራንስፖርት ለምሳሌ አንተ ከመገናኛ አባዶ ለመሄድ ነው 75 ብር ነው የምትከፍለው። ግን ትደውልና አፕሊኬሽን ላይ ታክሲ ይዛለ ልክ 4 ሰዓት ሙሉ ታክሲውን ይጠሩታል። አራታችሁን ይዘው ይሄዳል ማለት ነው። አንድ በዚህ ይሰራል። ሁለተኛ ለብቻዬ ደግሞ ይሄዳል የሚለውን ሰው ደግሞ ልክ እንደዛኛው ለብቻዬ ያስኬዳሉና ይሄ እንግዲህ ላንተ በአንድ ወር ውስጥ የምትጠቀምባቸው የተወሰኑ ስልክ ሰጥሃለሁ ነፃ ተፈቅዶልሃል። ሴቭ ትራንስፖርት ደውለህ ብቻ ሴቭ ይሆኑ ናቸው ያለ ቦታ ትሄዳለህ ማለት ነው። ትዝናቂ እዚህ እንኳን ድረስ ቢል እሺ። ሌላ ደግሞ ለአንተ ሃፒ ላውንደሪ ደግሞ እዚሁ ኃይሌ ግራንድ ሆቴል ወረድ ብለህ ነው እነሱም በአንድ ወር በሁለት ወር የሚያልቅ የፈለገውን ነገር ይዞ ይምጣ የሀገር ባህል የሚሆን ምናምን እናጥባለን ብለው ፍቃድ ሰጥተዋል። ከጓደኞች ካጣላነ በኋላ ማለት ነው በጣም ከዛ ቤቢ ሶፍትዌር ቴክኖሎጂ ደግሞ ለመኪና የሚሆን ሞተር ይዞ ይምጣ የራሱ ይዞ ከመጣም የሰው ይዞ ከመጣ የተወሰነ እየቀለሰ ጂፒኤስ መኪና የትም ቦታ ሆነ እንዳይሰረቅ በሞባይል እንድትቆጣጠር ለሰው ብታወሰው እንዲመጣ ጂፒኤስ ገጠማ በተወሰነ እንግዲህ የራሱ ከመጣ የሰው ነው የሚለው ከለዩ በኋላ የራስን ይዘ ከመጣ ሙሉን የራስን ይዘ ካልመጣ ደግሞ የተወሰነ ዲስካውንት አድርገው ሊያስተናግዱ ፈቃደኛ ሆነዋል። እንግዲህ ስለዚህ ሶስት ነው እናመሰግናለን። ይሄ ፕሮግራም በዚህ በአማራ ሁኔታ እንግዲህ ያለ ነው። ደግሞ የድሮ ቶፕ ቪው የአሁኑ ዶክ ላይ ነው የምንገኘው። መገናኛ ተራራው ላይ ነው። ከላይ ሆናችሁ የሚያምር ነው። እንግዲህ ትንሽ ደመና ቀዝቀዝ ስላለ ነው ወደ ውስጥ የገባ ነው። ውጭው ደግሞ በደንብ እንደያችሁት ያምራል። እና ይሄን አድርገናል። መለስ ደግሞ እኔ በግሌ አመሰግናለሁ። ፏ ብሎኛ መለስ ደግሞ የሀገር ባህል ልብስ ስፌት ነው። ቦሌ አካባቢ ለበርካታ አርቲስቶች ያቀረበ ለበዓል የሚያስተዋውቅ ነው። መለስን እጅግ በጣም ለማመሰገን ከቦሌ ትምህርት ቤት ፊት ለፊት ያለው ህንፃ አንደኛ ፎቅ ላይ የሚገኘው ሁሉንም እናመሰግናለን። አሁን የአንተ ስጦታዎች ከጨረስን በኋላ ወደ አስቴር እየለመለስን